በየገዳማቱ በየበረሃ ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንት የሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማርህን እግዚአብሔር ይማርህን سلام تنهي ستلن اي تولدات شو اكزيابير تسابوش يكي دست رنجل ماريام يمسك السرع در الجوش يورون زينا قداماتي زا كربانال كا زينا واتشوغا عبرات شون كويو كتلا يو قبا اي بيتوش لتو تاتو يابن ندك كمزامورت با دبرا ماركوس سلطانا مساتاتو تغلسا سلطانا يتساتو كتراتشو سلسامس تلم يهون دك كمزامورت سيون ለደረጃ 3 ሰልጣኞች መሆኑም ተገልጿል ዝርዝሩን እንደሚከተለው እናቀርብላችኋለን ከተለያዩ ጉባኤ ቤቶች ለተወጣጡ ቁጥራቸው 65 ለሚሆኑ ደቀ መዛሙርት በደብረ ማርቆስ ለደረጃ 3 ሰልጣኞች ስልጠና መሰጠቱ ተገልጿል ስልጠናው ከካቲት 19 እስከ ካቲት 24 2015 ዓመተ ምህረት የተሰጠ ሲሆን የስልጠናው ዋና ዓላማ ደግሞ ያብነት ደቀ መዛሙርት ከተማሩት የቤተ ክርስቲያን ትምህርት በተጨማሪ የቤተ ክርስቲያንን አስተምሮን ጠንቅቀው እንዲረዱ ለማድረግ መሆኑ ተገልጿል በተጨማሪም ህዝበ ክርስቲያኑን ትምህርት ሃይማኖትና ስርዓተ ቤተ ክርስቲያንን በማስተማር የቤተ ክርስቲያንን አስተምሮ እንዳውቁና በእምነታቸው እንዲጸኑ ለማድረግና ስልጣናው ያወሰዱትን ደቀ መዛሙርት ደግሞ ለበለጠ አገልግሎት ለማዘጋጀት ነው ተብሏል የአብነት ተማሪዎች ለነገዋ ቤተክርስቲያን ባላደራና ታማኝ አገልጋይ እንዲሆኑ በማስገንዘብ የቤተክርስቲያንን ወቅታዊ ተግዳሮቶች ታሳቢ ባደረገ መልኩ ራሳቸውንና ቤተክርስቲያናቸውን እንዲጠብቁ ማድረግ የስልጣናው ዋነኛ ዓላማ መሆኑ ተገልጿል የቤተክርስቲያንን ሐዋርያዊ ተልእኮ ለማስቀጠል ለአጽራረ ቤተክርስቲያን ምላሽ በመስጠት ምእመናንን በእምነትና በመግባር ለማጽናትና የቤተክርስቲያንን አስተምሮ ለተተኪ ትውልድ የሚያስረክቡ አገልጋዮችን ማፍራት አስፈላጊ በመሆኑ ስልጣናው በሌሎች ቦታዎችም በየደረጃው እንደሚሰጥ ተመላክቷል አጠቃላይ ለስልጣናው የተበጀተው በጀትም 111 ሺህ ብር መሆኑ ተገልጿል በአዲስ አበባ ሀገረ ስብከት በእንጦጦ ሐመረኖህ ቅድስት ኪዳነ ምህረት ገዳም እየተገነባ ያለው ያብነት መምህራን ማደሪያ ክፍል በታቀደለት ጊዜ መሰረት ተሰርቶ ለማጠናቀቅ እየተሰራ መሆኑ ተነገረ ፕሮጀክቱ እየተሰራ ያለው በአሜሪካን ሀገር ዳላስ ከተማ በሚገኙ ድጋፍ አድራጊ ምእመናን ነው ዝርዝሩን ዳንኤል ውሸት ተከታትሎታል የአብነት ትምህርት ቤቶች የነባብ የዜማ የአቋቋም የቅኒ የትርጓሜ መጻሕፍትና የቁጥር ብለን የምንጠራቸው ትምህርቶች የሚሰጥባቸው የትምህርት ተቋማት በመሆናቸው ማህበረ ቅዱሳን ትኩረት ሰጥቶ ከሚሰራባቸው በርካታ ስራዎች መካከል የገዳማትና አብነት ትምህርት ቤቶች ላይ ሲሆን ከነዚህ መካከል በአዲስ አበባ ሀገረ ስብከት በእንጦጦ ሐመረኖህ ቅድስት ኪዳነ ምህረት ገዳም እየተገነባ ያለው የአብነት መምህራን ማደሪያ ክፍል አንዱ ነው በገዳሙ እየተሰራ ያለው የአብነት መምህራን ማደሪያ ክፍል በአራት ወር ውስጥ አጠናቆ ለመጨረስ በትኩረት እየተሰራ መሆኑም ተነግሯል ታይሳስ 24 2015 ዓ.ም ተምረስ ስራ የተጀመረ ሲሆን ፕሮጀክቱ 3 ክፍሎች አሉት መሆኑንና ለ3 መምህራን ማደሪያ ታሳቢ ተደርጎ የተሰራ ሲሆን በታቀደለት ጊዜም እንደሚጠናቀቅ ነው የተገለጸው እንግዲህ አሁን የምንገኘው በአዲስ አበባ ሀገረ ስብከት የእንጦጦ ሐመረኖህ ቅድስት ኪዳነ ምህረት ገዳም የአብነት ትምህርት ቤት የመምህራን ማደሪያ ቤት ግንባታ ፕሮጀክት ነው እንግዲህ ይሄንን ግንባታ ፕሮጀክት ለመስራት ታይሳስ 22 2015 ዓ.ም ተምረት ከስራ ተቋራጭ ጋር የሰራተኛ ውል በመፈራረም በአራት ወር ስለማጠናቀቅ ታስቦ ነው ወደ ስራ የተገባው እንግዲህ እንደምትመለከቱት በአሁኑ ጊዜ አጠቃላይ ከመሬት በታች ያሉ ስራዎች ተጠናቀዋል ከመሬት በላይ የብሎኬት ግንባታ የጣራ ማዋቀር ስራ ተሰርቷል እንግዲህ በቀጣይ የልስን የበርና መስኮት እንዲሁም ሌሎች የማጠናቀቂያ ስራዎችን በመስራት በታሰበበት ጊዜ አጠናቀቁ ለአገልግሎት ለማዋል እየተሰራ ይገኛል ፕሮጀክቱ እየተሰራ ያለውም በአሜሪካን ሀገር ዳላስ ከተማ በሚኖሩ ድጋፍ አድራጊ ምእመናን መሆኑም ተገልጿል የአብነት ትምህርት ቤቶች ስብከተ ወንጌልን ከማስፋፋትና የቤተ ክርስቲያኒቱ ትምህርት ሳይበረዝና ሳይከለስ ከትውልድ ወደ ትውልድ እንዲሸጋገር በማድረግ ወሳኝ ሚና ያላቸው ነው የተባለው የወሩ ዜና ገዳማት ይህን ይመስል ነበር ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ